በአዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ሙመር ተማማ ብራችሁ ቆያሉ። የአሜሪካ የአፍሪካ ቀንድ ልዩ መልክተኛ ማይክ ሃመር በሁለትዮሽ ጉዳይ ለመምከር ወደ ምስራቅ አፍሪካ ሀገራት መጥተዋል። በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ከልዩ መልክተኛው ጋር ውይይት ማድረጋቸውን የውጭ ጉዳይ ሚኒስቴርም አስታውቋል። የሰብአዊ ድጋፍ አቅርቦት፣ ብሔራዊ ምክክር፣ የሰላም አማራጭ ሂደት፣ ኢትዮጵያ አፍሪካ የእድገት እድል ድንጋጌ እግት መውጣትና የኤችአር 6600 እና የኤስ 3199 ረቂቅ ህጎች የውይይቱ ርዕስ ጉዳዮች መሆናቸውንም ገልጿል። አምባሳደር ዶክተር ስለሺ የኢትዮጵያ መንግስት ከአጋሮቹ ጋር በመሆን በግጭትና በድርቅ ለተጎዱ አካባቢዎች ያልተገደበና ያልተቋረጠ የሰብአዊ እርዳታ ተደራሽ እያደረገ እንደሚገኝም ገልጸዋል። መንግስት በኢትዮጵያ ዘላቂ ሰላም መረጋጋት ለማምጣት ቁርጠኛ መሆኑንና ለሌሎች ባለድርሻዎችም ለሰላም መምጣት ኃላፊነታቸው ሊወጡ እንደሚገባም ተናግረዋል። ኢትዮጵያና አሜሪካ ካላቸው ታሪካዊ ትብብር አንጻር ኢትዮጵያ ከአገዋ ማስወጣትና የኤችአር 6600 እና የኤስ 3199 ረቂቅ ህጎች ማውጣት የመሰሉ በጣም ጎጂ እርምጃዎች አይገባትም፣ የተዘጋጁት ህጎች መሰረዝ አለባቸውም ብለዋል አምባሳደር ስለሺ። የአሜሪካ አፍሪካ ቀንድ ልማት መልክተኛ ማይክ ሃመር በበኩላቸው መንግስት የሰብአዊ እርዳታ ያልተገደበና ያልተቋረጠ እንዲሆን እያደረገ ያለውን ድጋፍ እንደሚያደንቁና የአሜሪካ መንግስትም እየደረጉ ያሉ ጥረቶች እውቅና እንደሚሰጥም ገልጸዋል። አሜሪካ በኢትዮጵያ የተጀመረው የሰላም ሂደት ውጤታማ እንዲሆን ድጋፍ ለማድረግ ዝግጁ መሆኗንም አመላክተዋል። የኤችአር 6600 እና የኤስ 3199 ረቂቅ ህጎች በተመለከተ ኮንግረስ አባላት ሀገራት ውይይት ማድረግና ግንኙነት ማጠናከር ያስፈልጋልም ብለዋል። ኢትዮጵያ ወደ አገዋ በድጋሚ ለመመለስ መሟላት ያለባትን መስፈርቶች ደረጃ በደረጃ ተግባራዊ ማድረግ እንደሚጠበቅባትም ተናግረዋል። የአሜሪካ የአፍሪካ ቀንድ ልዩ መልክተኛ ማይክ ሃመር በተያዘው ሳምንት በምስራቅ አፍሪካ ሀገራት ጉብኝት ያደርጋሉ ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ኢትዮጵያ በወደብ ልማትና ብቁ ባህረኞችን ማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅት ባለቤት ለመሆን እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን ገለጸ። በኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ የማሪታይም ሕግ ጉዳዮች አማካሪ አነኔ ቀጄላ ዘርፉ መልከ ብዙ ጥቅም የሚያስገኝ መሆኑንም ይናገራሉ። ብሉ ኢኮኖሚ የማሪታይም ትራንስፖርት፣ የቱሪዝም ዘርፍ፣ የግብርና ማዕድንና የውሃ ኃይል ማዕከል አድርጎ በአንድ አገር ክልል ውስጥ ይሁን በዓለም አቀፉ ደረጃ ያለውን የውሃ አካላት መጠቀም መሆኑንም ተናግረዋል። ኢትዮጵያ በተለይ በማሪታይም ዘርፍ ከብሉ ኢኮኖሚ የተሻለ ተጠቃሚ ለመሆንም እየተንቀሳቀሰች ለመሆኗንም ነው የተናገሩት። ከዚያ አኳያ ማሪታይም ባለስልጣን የንግድ መርከቦችን ማጠናከርና ማስፋፋት ላይ በትኩረት እየተሰራ ነውም ብለዋል። መሰል የንግድ ስራዎች ውስጥ መሳተፍ ከባህር በር አባልነት ጋር ምንም የሚያገናኘው ነገር ባለመኖሩ በዘርፉ በትኩረት ይሰራልም ነው ያሉት። የመርከቦች ምዝገባ ማካሄድ፣ በዚህም ተጨማሪ ገቢ ለሀገሪቱ ማስገባትም በብሉ ኢኮኖሚ ማዕቀፍ ውስጥ የሚከናወን እንደሆነም ተናግረዋል። በተመሳሳይ የወደብ ልማት ጥቃቶችን በስፋት ማከናወንና የኢትዮጵያ ብሔራዊ ጥቅም ማስከበርን በዋናነት ከሚከናወኑ ተግባራት መካከል እንደሆነም ነው የገለጹት። በዚሁ ረገድ የሀገር ውስጥ ደረቅ ወደቦች ልማት ብቻ ሳይሆን የባህር በር ካላቸው ሀገራት ጋር በሰፊው የሚሰራ መሆኑንም ጠቅሰዋል። የማሪታይም ባለስልጣን ብቁ ባህረኞችን በስፋት ለማሰልጠን ማቀዱንም ነው አክለዋል። ይህም ዘርፉ በቂ የሰው ኃይል ማፍራት ራስን ከመቻል ባሻገር ለሀገርም ተጨማሪ ገቢ ማስገኛ መንገድ ከመሆኑንም አመላክተዋል። ብሉ ኢኮኖሚ የውቅያኖስ የሀይቅና የባህር ሀብቶችን እንዲሁም ወደቦችን ዘላቂነት ባለው መልኩ ጥቅም ላይ ማዋሉን ማዕከል ያደረገ ነው። ብሉ ኢኮኖሚ በዓለም አቀፍ ደረጃ ለሀገር ውስጥ ምርት እድገት ጂዲፒ 5% አስተዋጽኦ ያለው ሲሆን በኢትዮጵያ ደግሞ ዘርፉ 0.4% ብቻ አስተዋጽኦ ያደርጋልም የተባለው። ወደ ባህር ማዶ መረጃዎቻችን ስናልፍ ሩሲያ ኢስላሚክ ባንክ ፈቅዳለች። በምዕራባውያን ከፍተኛ ኢኮኖሚ ማዕቀብ የጣለባት ሩሲያ በዓለም አቀፍ ከፍተኛ ደረጃ እያደገ ያለውን ኢስላማውያን ባንክ ስርዓት በአገሪቱ እንዲዘረጋና አገልግሎት መስጠት እንዲጀምር ፈቃድ አውጃለች። ሩሲያ ከምዕራባውያን የተጣለባት ማዕቀብ አማራጮችን ይሰጣት ዘንድ በሸሪያ የሚመራ ከወለድ ነጻ የባንክ አገልግሎቶችን በሀገሪቱ እንዲሰራጩ ከትላንትና በስቲያ ማዛለች። ሩሲያ ይህንን ኢስላሚክ የባንክ ስርዓት መፍቀዷ ከሙስሊሙ ሀገራት የሚመጡ ኢንቨስተሮችን ለመሳብ ካላት ከፍተኛ ፍላጎት ጭምር ነው ተብሏል። በሩሲያ የኢስላሚክ ባንክ እንዲከፈቱ መጠየቅ የተጀመረ የቆየ ቢሆንም እነሆ የአመታት ጥያቄውን በትላንትናው ዕለት ይፋ ተደርጓል። ሩሲያ ከየትኛውም የአውሮፓ ሀገር በላይ ከፍተኛ የሆነ የሙስሊም ህዝብ የሚኖርባት ሀገር ስትሆን አሊሸር ኢስናሞቭና ሱሌይማን ከሪሚቭን ጨምሮ በርካታ ሙስሊም ቢሊዮነሮችን የያዘች ሀገርም ጭምር ናት። ኢስላማዊ የፋይናንስ ሴክተር ባለፈው 10 ዓመታት 300% ያደገ ሲሆን ይህም ከየትኛውም የባንክ ሴክተር በከፍተኛ ሁኔታ ያደገም ሆኗል። በአሁኑ ሰዓትም የኢስላሚክ ባንክ ሴክተር ሀብት
ከ2.88 ትሪሊዮን ዶላር በላይ ማሻቀቡ በተለይ በዋጋ ግሽበት ለምትታመሰው ዓለም ኢስላሚክ የባንክ ስርዓት መድህን የሆነ አማራጭ ይዞ ቀርቧል ነው። ብዙ ሀገራት ትኩረታቸውንም ጥለውበታል ሲል መረጃውን ቲርቲ ወርልድ አስነብቧል። የሙቀት ማዕበሉ በአውሮፓ ደኖችን እያጋየ መሆኑን ተባለ። በበርካታ የአውሮፓ የተከሰተው የከፍተኛ ሙቀት በተቀሰቀሰው ሰደድ እሳት ከፍተኛ ውድመት እያስከተለ መሆኑንም ተገልጿል። በቀዝቃዛ የአየር ንብረቷ የምትታወቀው ብሪቴን ለመጀመሪያ ጊዜ 40 ዲግሪ ሴንቲግሬድ በላይ የሆነ የሙቀት መጠን አስመዝግባለች። በጀርመንም ከፍተኛ ሙቀት መጠን የተመዘገበ ሲሆን በፖርቱጋል ከሙቀቱ ጋር በተያያዘ ከ1000 በላይ ሰዎች ለህልፈት መዳረጋቸውን መረጃዎች ያመላክታሉ። በፈረንሳይም በ64 የተለያዩ አካባቢዎቹ ከፍተኛ የሙቀት መጠን መዝግባለች ነው የተባለው። በፈረንሳይ በደቡብ ምዕራብ ክፍል ከ30 ዓመታት ወዲህ ሀገሪቷ አይታ የማታውቀውን ከፍተኛ የሰደድ እሳት የተከሰተ ሲሆን ከፈረንጆቹ ሐምሌ 12 ጀምሮ በጊርዴ ግዛት የሚገኘው ከ20300 በላይ ሄክታር የወይን ማሳ በእሳት መውደሙን ነው የተገለጸው። በእሳት አደጋው ወደ 37000 የሚጠጉ ፈረንሳውያን ከቤት ንብረታቸው መፈናቀላቸውን የፈረንሳይ መገናኛ ብዙሃንም ዘግቧል። አሁን ላይ በአውሮፓ ደኖች ላይ የተቀሰቀሰው የሰደድ እሳት ተባብሶ ቀጥሏል ነው የተባለው። የዓለም የሜትሮሎጂ ድርጅት ኃላፊ ፔትሪ ታላስ ከዚህ በኋላ የሙቀት ማዕበል በአውሮፓ አህጉር የሚለመድ ይሆናል፣ ከዚህ የባሰም ገና ይመጣል ማለታቸውንም ቢቢሲው ዘግበዋል። የብሪታንያ የእሳት አደጋ መከላከያ ሰራተኞች ከባድ የእሳት አደጋዎች በቀጣይ ሊኖር እንደሚችልም በተጠንቀቅ ይገኛሉ ነው የተባለው። በለንደን ምስራቃዊ ክፍል በምትገኘው ዊንግተን ከፍተኛ የእሳት ቃጠሎ መኖሪያ ቤቱን እያነደደ ሲሆን ከቁጥጥር ወጥቶ በርካታ ነዋሪዎች መፈናቀላቸውን ነው የተነገረው። የሙቀት ማዕበሉ በቤልጅየም፣ ኔዘርላንድ፣ ግሪክ፣ ስፔንና ጣሊያን ጨምሮ በበርካታ ሀገራት የተመዘገበ ሲሆን ከዚህ ጋር በተያያዘም በርካቶች ለህልፈት ተዳርገዋል ነው የተባለው። አሜሪካ በመካከለኛው ምስራቅ ውጥረት እያባባሰች ነው ስትል ኢራን ተናገረች። አሜሪካ ያልተሳካላትን ኢራን ጠል ፖሊሲዋን መሰረት በማድረግ በመካከለኛው ምስራቅ ያለው ውጥረት እያባባሳች ነው ሲሉ ነው የኢራን ውጭ ጉዳይ ሚኒስትር የገለጹት። አሜሪካ ፕሬዚዳንት ጆ ባይደን ሰሞኑን በቀጠናው ያደረጉትን ጉብኝት ተከትሎ የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ በሰጡት አስተያየት የአሜሪካ በመካከለኛው ምስራቅ የከሸፈ ያሉትን ኢራን ጠል ፖሊሲዋን በማራ ለማራመድ ውጥረቶችን ለመፍጠር እየጣረች ነው ብለዋል። የአሜሪካ የኒውክሌር ቦምብ በአካባቢው በማሰማራት የመጀመሪያው ሀገር ነች ያሉት ባለስልጣኑ ያለማቋረጥ በሌሎች ሀገራት ጉዳዮች ጣልቃ ትገባለች፣ በትጥቅ የታገዙ ግጭቶችን ትከፍታለች፣ እንዲሁም በቀጠናው ከፍተኛ መጠን ያለው የጦር መሳሪያ ትሸጣለች ሲሉም ተናግረዋል። ዋሽንግተን ለእስራኤል በምታደርገው ያልተቋረጠ ድጋፍ የፍልስጤም መሬቶች ለቀጣይ ወረራ እንዲዘጋጁ፣ በፍልስጤማውያን ላይ የሚፈጸሙ የየዕለት ወንጀሎችና የዘር ጭፍጨፋ እንዲባባስ እያደረገ ነው ሲሉ ማክለዋል። የኢራን ፕሬዚዳንት ኢብራሂም ራይሲ አሜሪካና አጋሮቿ ኢራንን ማስመልክቶ በሚያደርጉት ግንኙነት ዳግም ስህተት ከሰሩ የከፋ ምላሽ እንደሚሰጡ የዛቱ ሲሆን ዋሽንግተንና እስራኤል በአካባቢው አለመረጋጋት እንዲፈጠር እያደረጉ ነው ብለዋል። የአሜሪካው ፕሬዚዳንት ጆ ባይደንና እስራኤሉ ጠቅላይ ሚኒስትር ያያር ላፒድ ኢራን በጭራሽ የኒውክሌር ጦር መሳሪያ እንድትይዝ በማይፈቅደውና ከሞከረችም ሁሉንም የብሔራዊ ኃይላት በለመጠቀም ያስችላል የተባለ ቃል ኪዳን ሰነድ መፈራረማቸውን ተከትሎም ነው። ፕሬዚዳንት ባይደን በበኩላ ቸው በቀጠናው ኢራን ሰራሽ ሰው አልባ አውሮፕላኖች እንቅስቃሴ መጨመር ያመጣው ስጋት ያወገዙ ሲሆን ሳውዲ አረቢያ ጋር በትብብር ለመስራት የሚያስችላቸውን ስምምነትም ተፈራርመዋል። ዋሽንግተን ቴህራን እንደዚህ አይነት ሰው አልባ አውሮፕላኖችን ለሩሲያ ለመሸጥ ሙከራ አድርጋለች በማለት በተደጋጋሚ ስትወቅስ፣ ኢራን በበኩሏ ደጋግማ ማስተባበሏን አርቲ በዘገባው አውስቷል። አሜሪካ በቀድሞ ፕሬዚዳንት ዶናልድ ትራምፕ አማካኝነት ከ2015 የኒውክሌር ስምምነት ከወጣች በኋላ ስምምነቱ እንደገና ለማደስ ቃል ቢገባም ጸረ ኢራን ማዕቀብ ማንሳትን ያካተተ የዩራኒየም መበልጸግን ለመገደብ አልተቻለም ያሉት ቃል አቀባዩ ባይደን ወደ መካከለኛው ምስራቅ ባደረጉት የመጀመሪያ ጉዞ በጉዳዩ ላይ ምንም የተቻለ ነገር አላሳዩም ብለዋል። የባህረ ሰላጤው የትብብር ምክር ቤት ሀገራት እንዲሁም ግብጽ፣ ዮርዳኖስ፣ ኢራቅን በጅዳ በተካሄደው የመሪዎች ጉባኤ ላይ ከእንግዲህ በቻይና ሩሲያ ወይም ኢራን የሚሞላ ክፍተትን ርቀን አንሄድም ሲሉም ቃል ገብተዋል። ለሰዓቱ የነበረን አጭር መረጃዎቻችን ይህን ይመስሉ ነበረው። ሰላም አለይኩም ወረህመቱላሂ ወበረካቱ።